ወንጌል እንዴት የጠፉትን ያገኝ? አሁን ወንጌል እንዴት ይራመድ? ስለ ስብከተ ወንጌል የሚያጠኑ ሰዎች ቢኖሩት መልካም ነው። ይህች ድንግል ልዑል እግዚአብሔር የመረጣት የወደዳት ያከበራት ከእናት ማኅፀን ጀምሮ ነው። ነጠላ ለብሰ ስትሄድ እኮ ተሰድበህበታል። ሰማዕት ማለት መጀመሪያ ለዓላማህ መጽናት ነው፣ ለሃይማኖትህ መጽናት ነው። ወገኔ እራሳችንን መግዛት ስንችል ነው ዓለምን ማሸነፍ የምንችል። የሚበላውንና የሚጠጣውን አስገኝተሽልናልና ነ በዚህ ቤተ ክርስቲያን የበላይና የበታች የለም፣ ሁሉም እኩል ነው። በአጭር ቁመት በጠባብ ደረት እንዲወሰን ፍጹም ሰው ፍጹም አምላክ እንዲሆን ቺ ቤተ ክርስቲያን እዚህ እንድትተከል ይህ ቅዱስ ራኤል ባለውረዳ ገነትን ከመሰለ ቦታ እግዚአብሔርን ከመሰለ ጌታ ተለይቶ ይኖር ነበርና የቅዱሳን ልጆች ለመሆን ራሳችንን አዎ ሰጥተን መጸለይ ያስፈልጋል። የመንግሥተ ሰማያት መክፈቻ ይዣለሁ፣ ቁልፍ ይዣለሁ። ነገር ግን አንድ ሰው ቢበድል ስንት ጊዜ ልተውለት? ምን ልታዩ ነው የወጣችሁት? እናንተ ምን ልታዩ ነው መጣችሁት? የምትችሉትን ሁሉ ብታደርጉልን የሚቀጥለው ዓመት ደግሞ እግዚአብሔር ቢፈቅድ ስንደርስ ያቀርናቸውን የተከናወኑትን አከናውንን። በነዋሪው ህብረተሰብ ከአቅም በላይ ስለሆነ የቤተ ክርስቲያን ልጆች ይመናንስና ይመናል የእርዳታ እጃቸውን እንድትዘረጉል። የእኛ ቤት ይፈርሳል እንጂ የሰማዕቱ ቅዱስ ጊዮርጊስ ቤት የእግዚአብሔር ቤት አይፈርስም ብለው በሬዎቻቸውን ይሸጡ። ይህች መቃኞ ናት። ገንዘብ ብናገኝ ህንፃ ቤተ ክርስቲያን ለመሰራት ነው አሰባችን። ይህ ቦታ ንጽህናን ይፈልጋል። በንጹህ ሃይማኖት ከሆነ ሱባኤ ሶስት ቀን አራት ቀን አምስት ቀን አይልም፣ በአንድ ቀን ገብታችሁ ታሪክ ይቀየራል። ቤታችሁን፣ ንብረታችሁን፣ ልጆቻችሁን ኩልትታችሁ የእግዚአብሔር ሰዓታችሁን፣ ጊዜያችሁን ለእግዚአብሔር ሰጥታችሁ ሀብታችሁን ሰጥታችሁ እነዚህን ማስተናገድ ማለት ክርስቶስን ማስተናገድ ነው። እሰይ እናቴ፣ ዘራቸው ይባረክ። ኩፋይን ካጅ ወደዚህ ማህበር ልመጣ የቻልኩት በችግር ነው። ምንም ነገር የለኝም ለልጆቹ፣ ምንም ነገር ቤትም የለኝም። ጭለም እግዚአብሔር ስጥልላለ ለአባታችሁ ነገር አይንካቸው፣ እድሜ ነጠና ይስጥል። አይናችን ነሽ ማርያም፣ አንቺን አይንኩብ። የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር በዓመት ውስጥ እጅግ ዘርፈ ብዙ የሆኑ አገልግሎቶችን ሲሰጥ መቆየቱ ይታወቃል። በመሆኑ በዚህ መርሃ ግብራችን በዓመቱ መጨረሻ እንደሚደረገው በ2016 ዓመተ ምህረት የተሰጡ አጠቃላይ አገልግሎቶችን የምንመለከት ይሆናል። አብራችሁን እንድትቆዩ በአክብሮት ጋበዝን። አይናችን ነሽ ማርያም፣ አንቺን አይንኩብ። የተዋህዶ ልጆች እንወድሻለን። በቅድሚያም በተለያዩ አብያተ ክርስቲያናት የተሰጡ የስብከተ ወንጌል አገልግሎቶችን እንመልከት። አይናችን ነሽ ማርያም፣ አንቺን አይንኩብ። የተዋህዶ ልጆች እንወድሻለን። ይህች ድንግል አባቷ ኢያቄም ከነገደ ይሁዳ የተወለደ፣ እናቷ ሐና ከነገደ ሌዊ የተወለደች፣ በሕገ ኦሪቱ ከብረው ሌላውንም አስከብረው ክብር ሕይወት የሚገኝባት ይህች ድንግል ልዑል እግዚአብሔር የመረጣት የወደዳት ያከበራት ከእናት ማኅፀን ጀምሮ ነው። አዳምና ሔዋን ዕፀ በለስም በልተው በካዱ ጊዜ መርገመ ሥጋ መርገመ ነፍስ ያላገኛት፣ ንጽሐ ጠባይ ያላደፈባት፣ መርገመ ሥጋ መርገመ ነፍስ ያልጎበኛት በሐና በኢያቄም አብራክ ተገልጣ ወደ ቤተ መቅደስ በተስፋነት ለምስራች ቀረበች። ስለዚህ እንኳን ደስ አላችሁ። አይናችን ነሽ ማርያም፣ አንቺን አይንኩብ። የተዋህዶ ልጆች እንወድሻለን። የእኛ ጌታ የድንግል ማርያም ልጅ በጥፊ ተመቷል፣ ምራቅ ተተፍቶበታል። እንደ ብራና ተወጥሮ በአስራ ሰባት ክንድ መስቀል ላይ ተሰቅሏል። ይህንን ሐሰተኛውን ዓለም
አሸንፏል። ደስ ይበላችሁ። ክብር ለመድኃኒዓለም። ክርስትናው ዓለምን የሚያሸንፍ መሆን አለበት። ብዙዎች እኮ ተፈትናችኋል። ባለባበሳችሁ ተፈትናችኋል። ባነጋገራችሁ ተፈትናችኋል። በየቀኑ ቤተ ክርስቲያን ትመላለሳለች። ምን አግኝታለች እየተባላችሁ የምትሰደቡ የላችሁ? ይሄ ኋላ ቀር ነው። ይህንን ማህተም ለምን አደረክ ብለህ የተሰደብክ እኮ አለ። ይሄ ክር ኋላ ቀር ሆኖ ነጠላ ለብሰህ ስትሄድ እኮ ተሰድበህበታል። ሰማዕት ማለት መጀመሪያ ለዓላማህ መጽናት ነው፣ ለሃይማኖትህ መጽናት ነው። ወገኔ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። እግዚአብሔር አምላካችን እንድናገለግለው ስለፈቀደልን ቃሉን እንድንሰማ ስለረዳን ስሙ የተመሰገነ ይሁን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የአባቶቻችን ረድኤት በረከት ይደርብን። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ዓለምን ማሸነፍ የምንችለው ራሳችንን ስንገል ነው። እንደነ አቡነ ሐብተ ማርያም፣ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ ቅድስት አርሴማ፣ እንደነ ቅድስት ክርስቶስ ሰምራ ራሳችንን ማሸነፍ ስንችል ነው። ራሳችንን መግዛት ስንችል ነው ዓለምን ማሸነፍ የምንችለው። በጦርነት ያሸነፈ ስለሌለ፣ እንዲህም ያለ ሰማዕት ስላልተጻፈልን ስላልተነገረን፣ እንዲህም ያለ ገር ስለሌለ መልካሙን የእምነት ገል ተጋደል አለ ቅዱስ ጳውሎስ። መልካሙን የእምነት ገል። አዎ፣ ለዚህ ነው ጌታ ኢየሱስ ክርስቶስ ሞቶ ዓለምን ያሸነፈው። ደስ ይበላችሁ። ክብር ለመድኃኒዓለም። ዓለምን አሸነፈ። በእውነት እግዚአብሔር የአገልግሎት ዘመናቸውን ያሳካልን፣ ያሳምርልን። በጻድቁ ቃል ኪዳን እግዚአብሔር ይጠብቃችሁ። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። አዎ፣ አባ ሕርያቆስ ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን፣ የሚበላውንና የሚጠጣውን አስገኝተሽልናልና ነው ያለው። ክብር ለመድኃኒዓለም ይሁን። ምሕረት የምታሰጥ ርኅሪት እናታችን እንደሆነች ነቢዩ አስቀድሞ በልበ አምላክ የታሰበችውን እናታችንን ነገረን። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። እግዚአብሔር ምስጋና አቅርቦልኝ አገራችን ኢትዮጵያ ይጠብቅልን፣ ሕዝቦቿን ይጠብቅልን፣ የተሰደዱትን የተገፉትን ወደ ቀያቸው ወደ ሰፈራቸው ይመልስልን። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። እግዚአብሔር ሰጪ ነው፣ እግዚአብሔርም ተቀባይ ነው። ከሚቀበሉት ጋር ይቀበላል፣ ከሚሰጡት ጋር ደግሞ ይሰጣል። ባለጸጋ ነው። ሀቡ እወቁሙ ስጡና እሰጣችኋለሁ ብለዋል። ስለዚህ ምዕመናን የእኛ ቤት ነው፣ ከእግዚአብሔር ጋር የምንገናኝበት ቤት ነው፣ ቤተ ክርስቲያን ነው። ክርስቲያኖች ያለ አንዳች ልዩነት ቅዱስና ወርቃማ ቃሉን ይመገቡበታል፣ ቅዱስ ወንጌል ይመገቡበታል፣ ስጋውና ደሙን ይመገቡበታል። በዚህ ቤተ ክርስቲያን የበላይና የበታች የለም፣ ሁሉም እኩል ነው። በአርባና በሰማንያ ቀን አብርሃ ከስላሴ መወለድ አለበት፣ መወለድ አለባት። ስለዚህ ምዕመናን እግዚአብሔር ቤት መቆየት አስፈላጊ ነው። አዎ፣ ረጅም ሰዓት ወስደን እግዚአብሔር መለመን አለብን። ረጅም ሰዓት ወስደን መዘመር አለብን። እግዚአብሔርን አብዝተን መለመን አለብን። የምስጋናው ባለቤት እሱ ነው፣ የባህርይ ነው። ከባህርይ የተገኘው ምስጋና መልሰን ለሱ እናቀርባለን። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት። ኢየሱስ ክርስቶስን ለሞት ያበቃው የኔና የናንተ ፍቅር ነው። ክብር ለመድኃኒዓለም ይሁን። ወደዚህ ዓለም የሳበው
ለሞት ያበቃው ባጭር ቁመት በጠባብ ደረት እንዲወሰድ ፍጹም ሰው ፍጹም አምላክ እንዲሆን ያደረገው የሰው ፍቅር እስከ ሞት ድረስ ወደደን። ክብር ለመድኃኔዓለም ይሁን። ስለኛ ታመመ፣ ስለኛ ተጨነቀ፣ ስለኛ ቆሰለ፣ በሱ ቁስልኛ ተፈወስን። ክብር ለመድኃኔዓለም። ለሱ ሞት ለኛ ህይወት። ይሄ ነው አምላክ፣ ይሄን ነው ማመን። በሃይማኖታችሁ ከጸናችሁ መድኃኔዓለም አምላካችን ነው። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነና የተባረከ ይሁንልን። እግዚአብሔር ወዶና ፈቅዶ የምንሻውን የምንፈልገውን የምንናፍቀውን አሳይቶናልና በዛሬው ዕለት እግዚአብሔርን እስቲ በልልታ በጭብጨባ ወድም ቀርጋቸው አመስግኑት። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። ቅዱስ ዑራኤል የብርሃን መልአክ የተባለበት ምስጢሩ ደግሞ የጨለመው ዓለም እንዲበራ ይቺ ቤተ ክርስቲያን እዚህ እንድትተከል ይህ ቅዱስ ዑራኤል ባለውለታ ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ቅዱስ ዑራኤል የብርሃን መልአክ ነው፣ መሪ ነው። አዎ ባለውለታ ነው። ቤተ ክርስቲያን ከፍ አድርጋ ታከብረዋለች። እናንተም ከፍ አድርጉና በጭብጨባ እግዚአብሔርን አመስግኑ። ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ባርኮና ቀድሶ እግዚአብሔር ይስጥልን። እስኪ ልብላችሁ አመስግኑልኝ። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። ፈቀደ እግዚአብሔር ለአዳም ሕዙነ ወትኩዘን ልብ ወያግብኦ ሀበዘ ተካተ መንበሩ። እግዚአብሔር አዳምን ነፃ ሊያወጣው ወዶ ያን ያጣውን ክብር ያጣውን ጸጋ ያጣውን ፍቅር ያጣውን ሰላም ገነትን ከመሰለ ቦታ እግዚአብሔርን ከመሰለ ጌታ ተለይቶ ይኖር ነበርና ወደ ክብሩ ወደ ቀደመ ክብሩ ሊመልሰው እግዚአብሔር ወደደ አለ። እረ የወደደን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እናቴ ወላዲተ አምላክ በየቤታችሁ ትግባ፣ የቸርነቱን ስራ ይስራልን አምላካችን። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። በክርስቶስ ደም የታተማችሁ፣ አዎ ይህ ደመ ማህተም ለዘላለም ጽድቅ ሆኖ ያበራላችኋል። ለምኑ ይሰጣችኋል፣ እንድትበሉት እንድትጠጡት የእናንተ ገንዘብ እንዲሆን። አዎ ሥጋዬን ብሉት ደሜን ጠጡት፣ አዎ ብሎ ራሱን ሰጥቷል። ይህንን ሥጋ ለመብላት ይህን ደም ለመጠጣት እንዲፈቅድላችሁ ለምኑ። በደሙ ማህተምነት መንግሥተ ሰማያት ለመግባት መንግሥቱን ለመውረስ ዘላለማዊ ሕይወት ለማግኘት የቅዱሳን ልጆች ለመሆን ራሳችንን አዎ ሰጥተን መጸለይ ያስፈልጋል፣ መለመን ያስፈልጋል። እግዚአብሔር ደግሞ ለእኛ ከባድ መስሎ የታየው ነገር አዎ ለእኛ የከበደው ነገር አዎ ለሚያምን ቀላል ይሆናል። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ያርዝምልን። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። የእግዚአብሔር መንፈስ መንፈስ ቅዱስ ወደ ሕይወታችን መጥቶ እርሱ ካልመራን በእርሱ ፈቃድ መጓዝ ካልጀመር እርሱ ወደ ሕይወት መንገድ ወደ ፍጻሜ ወደ ጽድቅ ወደ እውነት አግዞን ካላደረሰን አበቃ የኛ ነገር። ከመቅደሱ ያወጣኝ አይደለም ያለው ዳዊት። ከምስጋና አትለየኝ አይደለም ያለው ዳዊት። ዝማሬ ካለበት ምስጋና ካለበት መተማመን መከባበር ካለበት አትለየኝ።
ጸሎት የማይቋረጥበት የጸሎት ውሃ ከሚፈስበት የፍቅር ወንዝ የሚፈስበት የረራየ ወንዝ የሚፈስበት የክርስቶስ ሥጋና ደም ለትለት የሚታደልበት የሕይወት ወንዝ የሕይወት ውሃ የሚፈልቅበት ከዚህ ለዘላለም አይለየን። ይሄ ምሳሌው ነው። አማናዊው ግን የዘላለም ቤታችን እሱ ራሱ ኢየሱስ ክርስቶስ ነው። ስለዚህ ቅዱሱ መንፈስ የተባለ የእግዚአብሔር መንፈስ መንፈስ ቅዱስ በሕይወታችን ለዘላለም ይኖር። ያስተማሩን የመከሩን መምህራችንን ከመከሰስ ከመወቀስ ያድነን፣ በሰላም ያሳድረን። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ንስሐ ማለት ትርጉሙ መጸጸት ማለት፣ መመለስ ማለት፣ በቃኝ ማለት። ቅዱስ ጴጥሮስ ጠየቀ፣ አንድ ወንድሜ ቢበድለኝ አንተ የመንግሥተ ሰማያት መክፈቻ ሰጥተኛል። በምድር የፈታው በሰማይ የተፈታ ይሁን፣ በምድር ያሰርከው በሰማይ የታሰረ ይሁን። እንካ የመንግሥተ ሰማያት ቁልፍ ብሎ ለቅዱስ ጴጥሮስ ሰጥቶት ነበር። የመንግሥተ ሰማያት መክፈቻ ይዣለሁ፣ ቁልፍ ይዣለሁ። ነገር ግን አንድ ሰው ቢበድል ስንት ጊዜ ልተውለት? 7 ጊዜ ልተውለት አለው። ጌታ ኢየሱስ ክርስቶስ አይ 7 ጊዜ አልልህም፣ 70 ጊዜ 7 ያለው። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ ሰው ኃጢአት ሲሰራ መጸጸት ነው፣ ኃጢአት ሲሰራ መናዘዝ ነው። የአገልግሎት ዘመኑን ይባርክልን። ስለ ነገር እግዚአብሔር አምላክ ወዶና ፈቅዶ የሰዓት ባለቤት ጊዜውን ሰዓቱን ቀድሶ ባርኮ ስለሰጠን ስሙ የተመሰገነ ይሁን። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። መልካም ስራ ለራስ ነው። በማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ላይ ተጽፎ እናገኘዋለን። ምን ልታዩ ነው የወጣችሁት? እናንተ ምን ልታዩ ነው መጣችሁት? መድኃኒታችሁን አይደል? አምላካችሁን አይደል? ስለ እናንተ ስላደረገላችሁ አይታችሁ እንድታመሰግኑ አይደል የመጣችሁት? ለሌላ ዓላማ የመጣለ እንዴ? ካሮረ ብራፍ ከኑፈጅራ ካንሲም ፈይሴ ጉያጅ ማታ ቀራኒዮረ ኦሌ ኢከሳ ካንሲሎላሴ ካንሲዱዌ ካንሲፈይሴ ኢሰላሉ ኡፍተሚቲረ ኢሰገለቴ ፈቹ ኡፍተሚቲረ እሱን ለማመስገን አይደለ እንደመጣችሁት? አላ ሌላ ዓላማ አላችሁ? እስቲ አመስግኑታ። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። እንዲሁም በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ከሚሰጡ አገልግሎቶች መካከል የሆነው ይህ የቅኝት መርሃ ግብራችን ነው። በዚህ የቅኝት መርሃ ግብራችን የተለያዩ አድባራትና አብያተ ክርስቲያናት ተሰርተው ለአገልግሎት እንዲበቁ የማስተባበር እንዲሁም ያለምንም ክፍያ የማስተዋወቅ ስራ ይሰራል። የተወሰነውን በዚህ መርሃ ግብራችን እናስቃኛችሁ። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በደቡብ ወሎ ሀገረ ስብከት ለገሂዳ ወረዳም ሽክፍ በሚባል አካባቢ ውስጥ የሚገኝ ወጅሮች ኮሜዳ ደብረ ፀሐይ ቅዱስ በዓለ እግዚአብሔር ስለሚባል ቤተክርስቲያን ነው የሚሆነው። ቆርቆሮ በቆርቆሮ ተሰርቶ ታቦተቱ እዚያ እንዲገባና እንዲጠበቅ እየተደረገ አገልግሎት ለምእመናን በመስጠት ላይ ይገኛል ማለት ነው። ሁላችሁም የክርስቶስ ቤተሰቦች ሆናችሁ ምእመናን በሙሉ ለዚህ ቤተክርስቲያን ሁላችሁም የተቻላችሁን እርዳታ እጃችሁን ትዘረጉልን ዘንድ በልዑል እግዚአብሔር ስም እንለምናለን። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ደቡብ ክልል ከምባታ ዞን እንገጫ ወረዳ አንድ ዲዴ መካነ ሰላም ቅድስት ቤተክርስቲያን ዋና አስተዳዳሪ ነኝ። ይሄ ህንፃ አሁን ምንም ልናደርግ አልቻለም፣ ዝም ብሎ ነው የቆመው። ብዙ ፈተናዎች እየገጠሙን፣ ስለዚህ ቶሎ አላለቀም። በጣም ተቸግረን ህዝበ ክርስቲያኑም በጣም በጸሎት ላይ ሆነን ነው ያለነው ማለት ነው። የስላሴን ቤት በመስራት በረከትና ረድኤት እንድትወስዱና
ሀይትም ሀይትም ሳትሉ ሁላችሁ ትብብር እንድታደርጉ ይሄንን የእግዚአብሔር የክብር ታቦት በመንበሩ እንድናስገባ ሁላችሁ ትብብር እንድታደርጉ በአብርሃሙ ስላሴ ጠይቃለሁ። እግዚአብሔር ይስጥልን። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በውጭም ያላችሁ በሀገር ውስጥ በቅርብም ያላችሁ በሩቅ ሁላችሁም ስልኮቻችሁን አውጡና አካውንት ነግረናችሁ የምትችሉትን ሁሉ ብታደርጉልን የሚቀጥለው ዓመት ደግሞ እግዚአብሔር ቢፈቅድ ስንደርስ ያቀርናቸውን የተከናወኑትን አከናውነን ገና ሊሰሩ የታቀዱትን ደግሞ እቅዶችን ይዘን ለመቅረብ ዝግጁ ነንና የኢትዮጵያ ንግድ ባንክ 1227287105 የአባይ ባንክ 12921193168316 ወይራ ኮንዶሚኒየም አንቀጸ ብፁዓን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በደቡብ ጎንደር ሀገረ ስብከት በእብናት ወረዳ ቤተ ክህነት ስር የሚገኘው የጉልዬ መድኃኔዓለም ቤተ ክርስቲያንን የምንመለከት ይሆናል። አብራችሁን ቆዩ። በአካባቢው ምዕመናን በድህነትና በችግር ስለሚገኝ ህንፃ ቤተ ክርስቲያኑን ለመስራት በነዋሪው ህብረተሰብ ከአቅም በላይ ስለሆነ የቤተ ክርስቲያን ልጆች ምዕመናንና ምዕመናን የእርዳታ እጃቸውን እንድትዘረጉልን እያልን በቸሩ መድኃኔዓለም ስም ጥሪያችን እናስተላልፋለን። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ደብረ ብርሃን ቀጸላ ቅዱስ ጊዮርጊስ ቤተ ክርስቲያን በአማራ ክልል በደቡብ ጎንደር ዞን በሊቦ ከምከም ወረዳ በስርቄ በግናዛና ስቄሳ ቀበሌ ገበሬ ማህበር ከሚገኙ አድባራትና ገዳማት መካከል አንደኛው ነው። በ2012 ዓመተ ምህረት ሚያዚያ 26 ቀን ቤተ ክርስቲያኑ እንዲፈርስ ተወስኖ ፈረሰ። በአዲስ ስራ ተጀመረ ማለት ነው። የገንዘብ እጥረት በመኖሩ የኛ ቤት ይፈርሳል እንጂ የሰማዕቱ ቅዱስ ጊዮርጊስ ቤት የእግዚአብሔር ቤት አይፈርስም ብለው በሬዎቻቸውን እየሸጡ ላሞቻቸውን እየሸጡ በእግዚአብሔር ኃይል ጀምረን ይኸው ከዚህ ደርሰናል። አሁን የምታዩት ቅድስቱም መቅደሱም አልቆ ቀስተ ደመናው ይኸው ተሰርቶ አሁን የቀረን የጣራ ስራ ነው። ባለው በተቻለ መጠን ሁሉ እንድታግዙን በሃያሉ በሰማይቱ በቅዱስ ጊዮርጊስ አምላክ ስም እንማጸናችኋለን። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ ቤተ ክህነት ስር በ03 ቀበሌ መጥምቀ መለኮት ቤተ ክርስቲያን ላይ እንገኛለን። ይህን ቤተ ክርስቲያን እንግዲህ በጸበሉ መንስኤ የተገኘ ቦታ ነው። ይሄ ጸበሉ ያለበት ቦታ ገደላማ ሆኖ ድንጋይ እየወረደ ህመምተኞችን ሲያስቸግራቸው በህዝቡ ውሳኔ ወደ መንግስት በመጠየቅ ይህን ያለንበትን ቦታ መንግስት መልካም ፈቃድ ሆኖ የመጠለያ ቤት መስሪያና የቤተ ክርስቲያን መስሪያ ሰጥቶን ይህን ያለንበትን ቤተ ክርስቲያን መስራት ጀምረናል። ወደፊት ሀሳባችን ጸበሉ ተጎትቶ እዚሹ መጥመቀ መለኮት ቤተ ክርስቲያን ስር እንዲመጣልን ነው። ይች መቃኞ ናት። ገንዘብ ብናገኝ ህንፃ ቤተ ክርስቲያን ለመስራት ነው ሀሳባችን። ለፍጻሜ ያብቃን፣ ሀገራችንን ሰላም ያደርግልን። መጥመቀ መለኮት ዮሐንስና አባታችን ጻድቁ የባርኩ እንዲቀድሱን። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። የአያት መካነ ህይወት መድኃኔዓለምና ቅድስት አርሴማ ቤተ ክርስቲያን ስለ ጸበሉ እንግዲህ ምስክርነት እኔ አይደለሁም መሰክረው፣ ዓለም ህዝብ ይመሰክርለታል። እጅግ ተአምረኛ የሆነ ፈዋሽ የሆነ ጸበል ነው። ይህ ጸበል መታወት አያት መድኃኔዓለም ይባላል። ተተከለ 16 ዓመቱ ዘንድሮ እያከበረ ነው። እና መድኃኔዓለም ለእኔ ታምር የሰራልኝ ብዙ ነው። እግዚአብሔር ተመሰገነ። ልጆቼም ሰዎችም ሁሉ ፈውሶልኛል።
ይህ ቦታ ንጽህናን ይፈልጋል። በንጹህ ሃይማኖት ከሆነ ሱባኤ ሶስት ቀን አራት ቀን አምስት ቀን አይልም። በአንድ ቀን ገብታችሁ ታሪክ ይቀየራል። አንገቴ ላይ እንቅርት ወጥቶብኝ ነበረ። የጠፋው በጸበል ነው። አይጠፋም ተብዬ ለኦፕራሲዮን ከአንድም ሶስት ጊዜ አልጋ ይዤ ነበረ። መጨረሻ ላይ ግን በጸበል በደንብ በመጠጣትና በመጠመቅ እንትን ስለው ጠፋ። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ከደሴ 125 ኪሎ ሜትር ከአንጎት ወረዳ የሚባለው 20 ኪሎ ሜትር ርቀት ላይ ያለው አካባቢ ነው። ስራው በ2010 ተጀምሯል። ይህን ግንባታ ጀምረን እያለን አሁን ግን አቅማችን ራሱ ልንገፋው አልቻልንም። የውጭም ሆነ የሀገር ውስጥ ድርጅቶች ራሱ በተቻለው ባሻውም ሆነ በምስማርም ሆነ በቆርቆሮ እንዲተባበሩን ስንል ነው አሁን አብዮት እያቀረብን ያለ ነው። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ማህበሩ በየአመቱ ማለትም በአመት አራት ጊዜ ለነዳያን የምሳ ግብዣ ሲያደርግ ቆይቷል። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ወደ ህብስተከ ዲበ ገጸ ባሕር፣ እንጀራህን በባህር ፊት ላይ ጣል ይላል ጥበኛው ሰሎሞን በመጽሐፈ መክብብ ላይ። እንጀራህን በባህር ላይ ጣል ማለት በባህር ላይ የወደቀ እንጀራ እና መልሰና አንሳ ቢሉት ተነስቶም ጥቅም ላይ ስለማይውል አገልግሎት ስለማይውል እንደዛ ሁሉ እንጀራህን በከርሰ ነዳያን በከርሰ ካህናት አስቀምጥ ሲል በባህር ላይ እንጀራህን ጣል ብሎ ጥበኛው ሰሎሞን ተናግሯል ማለት ነው። ቤታችሁን፣ ንብረታችሁን፣ ልጆቻችሁን ኩልትታችሁ የእግዚአብሔር ሰዓታችሁን፣ ጊዜያችሁን ለእግዚአብሔር ሰጥታችሁ ሀብታችሁን ሰጥታችሁ እነዚህን ማስተናገድ ማለት ክርስቶስን ማስተናገድ ነው። ከነዚህ ለታናናሹ ለአንዱ ማድረግ ለእኔ እንዳደረጋችሁ ነው ብሎ ክርስቶስ ጌታችን መድኃኒታችን እንደተናገረ ሁሉ እናንተ ዛሬ ያስተናገዳችሁት ክርስቶስን ነው። መድኃኒዓለም እናስተናገዳችሁት ዛሬ ያለነው ቤተልሔም ነው። በእውነት ደስ ሊለን ይገባል። እኛም እዚህ ላይ ስለተገኘን ደስ ብሎናል። እግዚአብሔር ይባርክ ካችሁ ይቀድሳችሁ። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያድርግልን። ለዛሬ ያደረሰ አምላክ ለከርሞ ያድርሰን። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ሌላው ማህበሩ አቅመ ደካማ ለሆኑና የአልጋ ቁራኛ ለሆኑ ወገኖቻችን በየወሩ የቤት ለቤት ድጋፍ ያደርጋል። እናስቃኛችሁ። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ኩላሊት ነው መጀመሪያ ያመመኝ፣ ሪህም አለ። ይኑሩልን ሰው ለመርዳት፣ እናንተም ለመርዳት ያብቃችሁ። አሁን ተዚህ ተጓሮ እንዴ ልምጣ? እግሬን ነው አያስገደኝም። እናቴ ተታመመች፣ 5 ዓመቷ ነው። እሺ፣ እግዚአብሔር ይስጥልን። እሺ፣ እድሜ ይስጥልን፣ እናቴ ያኑርልን። መታመም ከጀመርኩ 97 ነው። እሺ፣ እግዚአብሔር ይስጥልን፣ አመሰግናለሁ። እድሜና ጤና ይስጥልን። ጉልበቴን፣ ሆዴን፣ ወገቤን እሰይ እናቴ፣ ዘራቸው ይባረክ፣ ኩፋይንካቸው። ወታደር ነበሩ፣ ከዚያ በኋላ 7 ዓመት ሞሉና ወጡ። እሺ እናቴ፣ እግዚአብሔር ይስጥልን፣ እድሜ ይስጥልን። ዝም ብሎ ምንም ስራ የለም፣ የምተኛ ነው። መድኃኔዓለም ገብርኤል፣ እመቤቴ፣ ቅድስት ሥላሴ እድሜ ይስጠኝ፣ እድሜ ይስጠኝ። ተባረኩ። እና አይኔም ደከመ፣ አሁን አይታየኝም። ሁላችሁ ግቡ፣ ተባረኩ። እሳቸውንም ያቆይልኝ። ከታመምኩማ ይሄው እድሜ ያው 30 ዓመት በላይ ነው። እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው። ጠጠራ ሸራቶይ ጠዋት ስራ ስሄድ ወደኩ። ከዛ ወዲህ ስራ የለም፣ እንቅፋት አይምታብኝ። ይህንን ነው የምለው። ስለ 4 ዓመት ጤና የለኝም። መድኃኔዓለም ይጠብቅልኝ። ሁላችሁ ግቡ። እኔ ልጅ የለኝም፣ ምንም የለኝም። ጤናችሁን ይስጠው፣ እድሜ እንጀራ ይስጣችሁ። እማማ ተወለደችበት ጀምሮ ነው ያው ልጅ ስለሆነች አላውቀውም። በብረት ተጎትታለች። 11 ቀን ሙቀ ክፍል ቆይታለች። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ልቤንም ያመኛል። አይኔ ሁለቱም ኦፕሬሽን ነው። እግዚአብሔር ይስጣችሁ። ሁላችሁ ግቡልኝ፣ ጤናችሁ ይስጣችሁ። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ሌላው ሙያቸውን ተጠቅመው ስራ ለመስራት እየፈለጉ አቅም ላጠራቸው ወገኖቻችን ማህበሩ የመቋቋሚያ ድጋፍ ሲያደርግ ቆይቷል።
የተወሰነውን ተመልክተን እንመለስ። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ተቀመን ነበረኝም እርዳታ ጠየኩኝ አልኩ። የቡና ጠጡቃ ነበር የጠየኩት። ቡና ጠጡቃ ተሰጠኝ። ማህበሩን ስላደረጋችሁልኝ ድጋፍ በሙሉ አመሰግናለሁ። ወደዚህ ማህበር ልመጣ የቻልኩት በችግር ነው። ምንም ነገር የለኝም፣ ለልጆቹ ምንም ነገር ቤትም የለኝም። ጭለኑ ነው። እግዚአብሔር ስጥልኝ ላሉ ለአባታችሁ እሱ ነገር አይንካቸው፣ እድሜ ነጠና ይስጥልኝ። በጣም ችግር ውስጥ ነበርኩ እና ያው የምፈልገው ነገር ተሟልቶልኛል። ቀጥታ ወደ ስራ እንደምጀምርም አውቄው ነው ወደዚህ የመጣሁት። እግዚአብሔር ስጥልኝ ከማለት ውጭ ምንም ነገር ማለት አልችልም። ለአባታችንም ደግሞ እድሜ ነጻገው መድኃኒዓለም ያወርሳቸው። ሁለት ልጆች ይዤ ምንም ነገር የለኝም። ስራም ለመስራትና ያው ልጆቼንም የዕለት ጉርስ ምናምን ስለሌለኝ እዛ ነው ያስጠፍኩት ጥፋት። እድሜና ጤናችሁን ለባም ለእናንተም ጤናችሁን ይስጥልኝ። ሱቅ ነበረኝ 6 ኪሎ። የ6 ኪሎ ሱቅ ፈረሰብኝ። በዛ ምክንያት ያው ተቸገርኩ። ስቸገር ግዴታ ወደ እሳቸው ነው መምጣት ያለብኝ። ወደ እሳቸው መጣሁ። አላሳፈሩኝም፣ ደጅም አላስጠሉኝም። እረዳሻለሁ ነው ያሉኝ። ረድተውኛል። እግዚአብሔር ይስጥልኝ። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ማህበሩ በየአድባራቱና በጠቅላይ ቤተ ክህነት በተሰጡ ስልጠናዎች ላይ ድጋፍ በማድረግ እንዲሁም በስልጠናው ተሳትፎ ያደረገ ሲሆን የማህበሩ መስራችና ኃላፊ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ማህበሩ ላደረገው አስተዋጽኦ ከቅዱስ ፓትርያርኩ የምስክር ወረቀት ተበርክቶላቸዋል። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ቀኑ የወንጌል ቀን በሚል የምናከብረው ታላቅ በዓላችን ነው። ይህ ለመጀመሪያ ጊዜ የሚከበር በዓል ነው። ወንጌል እንዴት የጠፉትን ያገኝ፣ አሁን ወንጌል እንዴት ይራመድ። ስለ ስብከተ ወንጌል የሚያጠኑ ሰዎች ቢኖሩት መልካም ነው። በዚህ በገጠሪቱ ቤተክርስቲያን ዙሪያ ላይ ዋናው ችግር በቋንቋ የሚያስተምሩ ሰባክያንን የማጣት ጉዳይ ነው። በዚህ ዓመት ለሚመረቁት ደቀ መዛሙርት ለስብከተ ወንጌል ቤተ ክርስቲያኒቷ የምትመድበው እጅግ ብዙ ነው። የሰው ኃይል አጠቃቀማችንን ወደፊት በበለጠ እንነጋገርበታለን። የሃይማኖት እውቀት ማስፋፊያ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ናቸው። እሳቸው እየመጡ ነው። ውድ አድማጭ ተመልካቾቻችን፣ ከላይ ለመግለጽ እንደሞከርኩት በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የሚሰሩ ሰፊ የበጎ አድራጎት ስራዎችን ጥቂቱን ተመለከትን። እናንተም ማህበሩን በመደገፍ የበኩላችሁን እንድትወጡ ስንል በአክብሮት እየጠየቅን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን ከልብ እናመሰግናለን።